ያላችሁት አላችሁ። አሁን ለምሳሌ አሁን በቅርብ የተቋቋመው ተክሻለው ሞረሽ ወገኔ እንኳን ሲቪክ ኦርጋናይዜሽን ነው ግን ያማራ ሀሉና ለኢትዮጵያ አንድነት የሚል አለ። ሁለታችሁ ደግሞ ቤት አማራና ዳግማዊ የመሉ አማራ ተዋህዳችኋል። የእናንተ ውህደት ምን ይመስላል? ሂደቱ እንዴት እየሄደ ነው? ሙሉ በሙሉ ነው ወይ ቤት አማራ ከእናንተ ጋር የገባው የሚለውና አሁንስ በአማራ ስም የተቋቋሙት ጋር ወደፊት ምን አስባችኋል? እንግዲህ ትግሉ ራሱ ይሄ የአማራ የህልውናና የማንነት ትግል በራሱ የአማራው የተለያዩ ድርጅቶች የተለያዩ ኃይሎች አንድ እንዲሆኑ ይጠይቃል ትግሉ። አማራውም ራሱ ደግሞ የሚጠይቃቸው ጉዳዮች እና አንድ ላይ ሆኑልን ሳትበታተኑ ለትግሉ ለታጋዮች ድረሱ የሚል የህዝብ ጥያቄ አለ። ትግሉ ራሱ ደግሞ የሚጠይቀው ነገር አለ። እነኚህን ሁለቱን አቀናይተን ይህንን ሁኔታ ለመፍጠር የተለያዩ ሙከራዎችን አድርገናል፣ ግንኙነቶችን አድርገናል። ቤተ አማራ መድን እና ዳግማዊ መኢአድ በዚህ በኩል ውጤታማ እርምጃዎችን ወስደናል እና አሁን ያለንበት ደረጃ የሁለቱም ድርጅቶች የፕሮግራምና የደንብ እነዚህን አንድ ላይ አጠናቅቆ አንድ ወጥ የሆነ ዶክመንት ፕሮዲስ በማድረግ ድርጅቱን አንድ ላይ አዋህዶ ትግሉን ማጠናከር ነው እና ይሄ በቅርብ ጊዜ ውስጥ እውን የሚሆን ጉዳይ ነው። በዚህ በኩል በጣም በሚያስደስት ሁኔታ በሁለቱም በኩል ለዚህ ዲቮት ሊሆኑ ወንድሞች እና እህቶች አሉ እና ስለዚህ ይሄ በቅርብ ጊዜ በአማራ የህልውናና የማንነት ትግል ሂደት ውስጥ የህብረተሰቡን ሞራል ከፍ የሚያደርግ እና የትግል ሂደቱን ውጤታማ የሚያደርግ ነው። ከዛ ቀጥሎ የሚኖረው ስቴፕ ምንድን ነው? ይሄ ውህድና አንድ የሆነው ድርጅት ፈርዘር ሌሎችን ያልተካተቱ ድርጅቶችን በመቅረብ አንድ ወጥ የሆነ እንቅስቃሴ እንዲኖር ባይቻል እንኳን ተደጋጋፊ ሊሆኑ የሚችሉበት እና እርስ በርስ መተላለፍ የሚቀርበት ሂደት ሊኖር ዘሚኒመም እንደዛ አይነት ሂደቶች ይኖራሉ ብዬ ነው የማስበው። በጣም ጥሩ። በጣም አመሰግናለሁ ዶክተር አፎርቅ። አንድ ምናልባት የመጨረሻ ሊሆን ይችላል አንድ ጥያቄ። አሁን ልማትን እንደ አማራ ማጥቂያ መሳሪያ የሚል በጣም ግዙፍ ፕሮጀክቶች አሁን በሰፊው እየተወሩ ናቸው። አማራውን ከልማት በመነጠል በሂደት በረጅም ጊዜ ማጥፋት፣ ለምሳሌ የባቡር መስመር በአማራው መስመር ብቻ እንዳይሄድ ተከልክሏል። እንደዚህ ከግዙፍ ፕሮጀክቶች ማለት ነው። ሚሊኒየም ዳምን ጨምሮ ሌሎች ግድቦች አማራ ክልል አይሰሩ እና ከዚህ ጋር ተያይዞ ሚሊኒየም ዳም ሲጠናቀቅ ራሱ ለአማራ መጥፋት ትልቅ አስተዋጽኦ ያደርጋል የሚል ስጋት አለ። ምክንያት አላቸው። በኃላፊነት ወስዶ እየሰራ ያለ ህዋት ነው። የህዋት ጄኔራሎች ናቸው ስራውን የሚሰሩት። ውጭ ሀገር እንኳን ብናይ በኃላፊነት የሚሰራ የሚቀሰቅስ አይጋፎርም ሚሊኒየም ዳም እና ኤምባሲ የሚባሉት ያው በህዋት የተሞሉት ማለት ናቸው። እንግዲህ እሱን ሲጨርሱ የመጀመሪያው እየሸጡ ዶላር ማግኘት ነው። አሁንም 4 ቢሊዮን ዶላር አግኝተናል የሚል ነገር ነው ያለው። ግን 70% የኢትዮጵያ ህዝብ ኤሌክትሪክ የለውም እና እነኚህ ግዙ ፕሮጀክቶች አማራውን የማጥፋት ታርጌት አላቸው የሚሉ ሰዎች አሉ። ከዚህ ተነስተው ማለት ነው በሰፊው እየተሰራጨ ያለ ጽሑፍ አለ በዚህ ዙሪያ እና ይሄንን ሳይታችሁት አሉ። ይሄ እነዚህንስ ለመመከት ምንድን ነው መደረግ ያለበት? እውነት ነው ያልከው ነገር ከቲፒኤልኤፍ ፕሮጀክት ውስጥ አንዱ ምንድን ነው አማራውን በፖለቲካም በኢኮኖሚውም በማህበራዊ ግንኙነትም ኒውትራላይዝ ማድረግ ነው እና አማራው ድሃ እንዲሆን ተደርጓል። በድህነት አዘቅት ውስጥ ነው የሚኖረው። አልጀዚራ ባለፈው የዘገበው ዶክመንት ፊልም ካየ በአፍሪካ ብቻ አይደለም በዓለም ደረጃ የሚያሳዝን ድሃ ህዝብ ብሎ ነው ያቀረበው እና ይሄ ድሃ ህዝብ በትራኮማ እና ሌሎች በሽታዎች እንዴት እንደሚጠቃ ይሄ ሆን ተብሎ የተደረገ ነው።
የውሃ ማጥፊያ ድርጅቶችን በማጥፋት አማራው በእነዛ እንትኖች እንዳይጠቀም በማድረግ በወባ እንዲያልቅ እየተደረገ ነው። በሌላ በቀላሉ የሚተላለፉ በሽታዎች አማራ እንዲጠቃ ተደርጓል። በዝሬቱን ዲክላይን እንዲወርድ እንዲወድቅ ትውልዱ እንዳያድግ ማለት ነው የሚያመክን መድኃኒት በመስጠት እና የሰው ቁጥር ቅነሳ እያካሄዱ ነው። እዚህ ፕሮጀክት ውስጥ እነ ቢልጌት ምናልበት ግን ቢልጌት አማራን ለማጥፋት ብሎ ሳይሆን ምዕራባውያኑ የዓለም የህዝብ ቁጥር ከፍተኛ ስለሆነ ፎርስ ፖፕሌሽን ሪዳክሽን ማድረግ ያስፈልጋል የሚል ፕሮጀክት ስላላቸው ያ ፕሮጀክት ተግባራዊ የሆነ ነው ያለው እና በአማራ ላይ ያ እንግዲህ ቲፒኤልኤፍ እና የእሱ አጋሮች አማራን ለማጥፋት ይህን አጋጣሚ ተጠቅሞ አማራ ህዝብ ላይ ይህን እየሰሩ ነው። ለዚህ ነው ለዚህ ህዝብ ገባ በዚህ 26 ዓመት ውስጥ ስለ ኢትዮጵያ የሚያወሩ ብዙ ድርጅቶች አሉ። ስፔሲፊክን የአማራን ኢሹ ላዩ ያልቻሉበት ምክንያት አለ። ስለዚህ ያ ምክንያት ለእኛ ህልውና ስለማይመጥን አማራ በራሱ ሲቆም ለራሱ ሲቆም በኢኮኖሚው መስክ ምን አይነት ተጽዕኖ ተደርጎበታል፣ በጤና መስክ ምን አይነት ተጽዕኖ ተደርጎበታል፣ በትምህርት መስክ ምን አይነት ተጽዕኖ ተደርጎበታል፣ በማህበራዊ ግንኙነቶቹም ሆነ በአጠቃላይ በመሬቱም ይዞታ ቢሆን ገባ አኔክስ የተደረጉ የአማራ ቴሪቶሪዎች በምን ምክንያት ነው ፕሮጀክቱ የት ድረስ ነው የሚሄደው፣ እነኝን ሁሉ ማየት የሚችለው አማራ ራሱ ነው። ገባ እና ለዚህ ነው አማራ አንድ ወጥ የሆነ ጠንካራ ድርጅት ፈጥሮ በዛ ሀገር ውስጥ ህልውናውን ማስከበር የሚችልና ለማንኛውም ኢቨንቹዋሊቲ ህብረተሰቡን ሬዲ ማድረግ የሚችል ጠንካራ የፖለቲካ መዋቅር ይዞ መንቀሳቀስ አለበት የምንለው አሁን ያልካቸውን ስጋቶች ሁሉ ነው። ፕሮጀክት ውስጥ በደንብ ያለ ነው። ጉሙዝን መተከልን ቆርጠው ጉሙዝ ብለው ሲያንት ሲሉና የዳሙን ፕሮጀክት እዛ ላይ ሲያደርጉ የትግራይ ሪፐብሊክ በሚመሰረትበት ጊዜ እስካሁን ቲፒኤልኤፍ ነበር አይደለ? ይሄ እኮ እስካሁን ድረስ ቲፒኤልኤፍ የተባለበት 26 ዓመት ትግሬዎች እየገዙ እየዘረፉ በሀገሪቷ ላይ በቃ ፈላጭ ቆራጭ ሆነው ቲፒኤልኤፍ ተብሎ የቆየት እኮ ገና ሚሽን አኮምፕሊሽ አልሆነም። ያ ስም የሚቀየረው የትግራይ ሪፐብሊክ ሲመሰረቱ ነው። አሁን ቴስት እያደረጉት ነው ያለ ከመቀሌ ከሌሎች ሀገሮች ጋር በየአየርም የእንትን ግንኙነት እያደረገች ዲፕሎማቶችን እያስተናገደች ገባ እና እንደ አንድ ኢኳል ፓርትነር ከሌላው የዓለም እንትን ጋራ እንደዚህ አይነት እንቅስቃሴዎች እያካሄደች ይህንን ሀገር ወደፊት መሰረቱን ሀገር የኢኮኖሚ መሰረት ሊያስይዘው የሚችለው የአማራ መሬት ነው፣ የአማራ ሀብት ነው። ያ ነው እየተደረገ ያለው። አማሮች ግን እናፍራለን ይህንን ለመናገር ምክንያቱም ያው ነው ኢትዮጵያ እኮ ነው እሱም እንላለን። እና ትግራዮች ስለ ኢትዮጵያ ደንታ አላቸው የላቸው? የትግራይ ህጻናት የሚያድጉት አረም ማነው ቢጫ ቀይ ኮከብ ያለበት እንትን ይዘው ነው። በሰርጋቸውም በሞታቸውም የሚያደርጉት ለመጋኛ መድኃኒት ብቻ የኢትዮጵያን ሰንደቅ ዓላማ በር ላይ አንድ ያደርግ ይሆናል መጋኛ እንዳይመታቸው። ከዛ ውጪ ሌላ ይዘው ቢፈነድቁት የራሳቸውን እንትን ነው። እና ኢትዮጵያዊነትን ከውስጣቸው እንትን ብለዋል። ኢትዮጵያ የሚለውን ነገር ሊተሸከመ የሚችሉት ትግራይን እየዘረፈ በሚኖርበት ሂደት እየዘረፈ መኖር ከቻለ ብቻ ነው። ያንን በማይችልበት ጊዜ ጨዋታ ፈረሰ፣ ዳቦ ተቆረሰ እና የሚመጣ ነገር ነው። ስለዚህ እንደ አማራ ማሰብ ያለብን ስትራቴጂካሊ እነዚህን ነገሮች ማሰብ መቻል አለብን። አሁን ግን ያነሳቸውን ነገሮችን ሌሎችም እና በአደባባይ የምንዘመዝበው ነገር አይደለም። በራሳችን በውስጥ እነዚህን ሁኔታዎች በትክክል ተገንዝበን ወደ ስራ መግባት ነው ያለብን። የሚያሳዝነው ኢትዮጵያ በዚህ ኢትዮጵያ በዛ እና ወደዛ እያሉ ወደዚህ አይነት እንካስላንታ ውስጥ የሚወስድን ገባ የከሸፈ የፖለቲካ አስተሳሰብ መቆም አለመቻሉ ነው ሳት እና ይሄ ምን ያህል ህዝብ ህይወት ኮስት እንደሚያደርገን ከስድስት ሚሊዮን በላይ አማሮች አልቀዋል። በዚህ ግን ውስጥ ሌላ ስንት ሚሊዮን አማራ ማለቅ እንዳለበት ከኛ ወደ ራሳችን ህልውና አስተሳሰብ እናንትን ተመልሰን ራሳችንን ከጥፋት መከላከል የምንችልባቸው ታላቅ ኃይል ሆነን መውጣት የምንችልበት ጊዜ ላይ እንድንደርስ ምን ያህል ህይወት መገበር እንዳለብን አላውቅም። ግን አንድ የማውቀው ነገር
የአማራ የህልውናና የማንነት ትግል ላይቀለበስ ተጀምሮ የአማራ ወጣቶች በሚያስደንቅ ሁኔታ እውቀታቸውን ያላቸውን ነገር ሁሉ በማድረግ እየሄዱ ነው ያለው። የጀነሬሽን ጋፕ አለ። ቀዳሚ ጀነሬሽን ይሄንን ውድቀት ለዚህ ትውልድ ያወረሰው ማለት ነው። ያንን እንትን ስህተቱን አርሞ ይሄንን ትግል ለመግፋት ፍላጎቱ አይታይም። ግን ከዛ ውስጥ የተሻለ ደግሞ አመለካከት ያላቸው ሰዎች ጆይን እያደረጉ ይህንን ወጣቱን ያላቸውን ልምድ እያካፈሉ ወደ ተሻለ ሁኔታ ለማምጣት የሚደረገው እንቅስቃሴ አሁን ባለው የተቀነባበረ መንገድ ተቀጠለ ተስፋ አለን ነው ብለው ደግሞ እሱም ይቀጥላል። ምንም እንትን የለም። ዛሬ አሁን ከእናንተ ጋር በእናንተ መድረክ ላይ ስለ አማራ እንደዚህ ማውራት ከዛሬ 2-3 ዓመት በፊት ነውር ነው አይደለም? አሁን በዚህ መልክ እያወራን ነው። የሚቀጥለው አመት ደግሞ ምን የመሳሰሉ ሳቴላይት ወጣቶች የሚያቀርቡትን ትንታኔ አብረን እንሰማለን። ጥሩ። እንግዲህ አሁን አንደው ለማጠቃለል ያህል ያው ህወሓት መራሹ የኢትዮጵያ መንግስትን በለው በረጅሙም ባጭሩ አማራው ላይ አደገኛ እርምጃ እየወሰደ በሌላ መንገድ ደግሞ በየቀኑ የማታለያ ነገሮችን ይሰራል። ለምሳሌ የመቀሌውን ስፖርት ብንወስድ ግማሹ አማራ ወጣት እስር ቤት ገብቶ እየተገረፈ ስቃይ የበላ፣ ግማሹ ደግሞ ኢትዮጵያ ሰላም ናት ብሎ ለመስበክ መቀሌ ሄደ። ይሄ ማታለሉ ችግር ነው እና የግንዛቤ የመረጃ እጥረት እንዳለ ያሳያል። አማራ ማህበረሰብ ላይ ሌላ ተጨማሪ ምሳሌ ስለ ወልቃይት በዚህ ሰዓት ወይም ከ1 ዓመት በፊት የሚታወቀውን ያህል ከ10 ዓመት በፊት ወልቃይት ምናልባት ስሙም የሚታወቅ አይመስለኝም በደንብ ከ15 ዓመት በፊት። ድርጊቱ ግን ያ ሁሉ እልቂት ግን የተፈጸመው ገና ህወሓት ሲጀመር ነው እና ይሄ የሚያሳየው የማታለል ስትራቴጂው እንደሰራላቸው እንደቀጠሉበት የመረጃው ውጥረት የመረዳትና ያንን ተረድቶ ሊቋቋም የሚችል ዘመኑን የዋጀ የዋትን መሰሪነት የተገነዘበ አደረጃጀት ታስቧል ወይ አለ ወይ? የግድ ስለአደረጃጀት በዚህ ነው በዛ ነው ብሎ በአደባባይ ማውራት ሊያስፈልግ ይችላል። ግን እንደዛ ያን የሚመጥን አደረጃጀት ታስቧል አለ ወይ? እየተሰራ ነው ወይ? በእኛ በኩል እንግዲህ እንደ ዳግማይ ማክ ለአማራው የህልውና እና የማንነት ትግል እና የወደፊቱ ክስተቶች ሁሉ መልስ ሰጪ ድርጅት ነው እየገነባን ያለ ነው። አሁን ያነሳቸው ችግሮች ሁሉ ግምት ውስጥ በማስገባት ህብረተሰቡን ሞቢላይዝ በማድረግ በማያዳግም ሁኔታ ለአንድም ለሁሉም የአማራውን ችግር ለመፍታትና ወደፊትም ከሌሎች ጋር ኮኤግዚስት ማድረግ እስከቻን ጊዜ ድረስ ኮኤግዚስት አድርገን የምንኖርባቸውን ሂደቶች በጸና ሙቹዋል ሬስፔክት እና ቤኔፊት ባለበት የፖለቲካ ፎርሙላ ውስጥ ለማለፍ አስተማማኝ ፓርትነር ሆነን በዛ ሶሳይቲ ውስጥ የምንገኝበትን የፖለቲካ ሂደት ነው የምንቀምረው እና ይሄ ትልቅ ውጣ ውረድ ያለው ነገር ነው። እንደ ራስን እንደገለጽከው በህብረተሰባችን መሀል ያለው የአስተሳሰብ ልዩነት በተለያየ ምክንያቶች ቲፒኤልኤፍ ቾሌ ስለሆነ ሳይሆን እኛ ራሳችን በረጅም ደረጃ የተከፋፈልን መሆናችን ለጠላቶቻችን የተመቻቸን ግማሹ በቀቢጸ ተስፋ የሚያስብ ናይፍ ፐርስፔክቲቭ ያለው ነው እና ግማሹ ተስፋ የመቁረጥ ሂደቶች አሉ፣ ግማሹ መንፈሳዊ መለኮታዊ እንትኖችን የሚጠብቃለን። ግን ቲፒኤልኤፍ በዚህ ውስጥ የራሱን ስራ እየሰራ ከውጭም ከፍተኛ ድጋፍ አለው በታሪክ ጠላቶቻችን ማለት ነው። ይሄ የምናሁን እየታገል ያለ ነው የትግሬን ዘረኞች ፋሽስቶች ብቻ ሳይሆን የእነሱ አሶሽት የሆኑ እነሱ ጥቅም የሚያስከብሩላቸውን ሜንስትሪም እንደዚህ ኒዮ ኮሎናሊስቶችም ጨመር ነው እየተካሄደ ምን ያለው ነገር እና ይሄ ደግሞ የራሳችንን ጸግረ ልውጦች በመጠቀም ነው። ትግሬዎችን ብቻ ሳይሆን ለወዳቸው ያደሩ የራሳችንን ሰዎች ለጥቅማቸው ሲሉ በፍርሃት ቆፈን ውስጥ ሆነው ያልሆነውን ሆነ ብለው የፍርሃት ቆፈን ሶሳይቲ ውስጥ የሚከቱ ኃይሎች አሉ እና
ይሄ እንግዲህ ጊዜ የሚወስድ ነገር ነው። ግን አንድ ምን ነገር ያለው አሁን አስተሳሰብ በዚህ ሙቭመንት አካባቢ ክላሪቲ አለ። አገባ ክላሪቲ ያለው ኃይል አለ፣ ዲተርሚኔሽን አለ፣ ገት አለ። እነኚህን ኮምባይን አድርገን የህዝባችን አስተማማኝ ነገር እንፈጥራለን። እና ለዚህም ነው ድርጅቶቹን ወደ አንድ ማምጣት እና ተመሳሳይ ሀሳብ እና እንትን ያላቸውን ኃይሎች ወደ አንድ እና ሌሎችን ደግሞ በዳያሎግ ወደ አንድ እንዲመጡ ማድረግ የማድረግ ሂደት የሚካሄደው። ይሄ ግን ዝም ብሎ ማንም አይሰጥም። እና እንትኑ ጥቃቱ በጠነከረን ቁጥር ጥቃቱ ይበዛል። በጠነከረን ቁጥር ማርጂናላይዝ የማድረግ እና ስሚሪንግ ካምፔኑ ጥላሸት የመቀባት እና ስብናችንን የማራከስ ያልሆነውን ሆኑ ብለው የሚደረጉት ጥቃቶች በተቀነባበረ መንገድ ሞብ ኢንስቲጌትድ ፖለቲክስ ሀይ እንትን ላይ የደረሰበት ነው። ገባህ? እና ይሄንን አውቀን ጠንክረን ለውጤት መስራት ያለብን እንግዲህ በዚህ መልክ ጠንካራ ስፕሪት አለን። በጣም አመሰግናለሁ ዶክተር አፈወርቅ። እንደው አጠር አድርገው አሁን ከመጀመሪያው የአማራ ዓለም አቀፍ ጉባኤ አንድ ዶክመንት ይወጣል ብለዋል። ያንን እንደው ማጠቃለያ ዶክመንት መቼ ነው የሚወጣው? መቼ እንጠብቅ? በዚህ ልንጨርስ? በእውነት ይህንን በዚህ ጊዜ ብዬ አሁን ልናገር አልችልም። ምክንያቱም ገና እነዛን ሂደቶች አሰስ በማድረግ ላይ ነው ያለነው እና ለጊዜው አሁን ልንናገራቸው አልችልም። ያንን በዚህ ስራ ላይ የተሰማሩት ክፍሎች የራሳቸው ታይም ቴብል ይኖራቸዋል። ግን ጠቃሚ ነገሮችን ኤክስፔክት እናደርጋለን። በዚህ ጊዜ ነው ማለት አሁን ባልችልም፣ ወደፊት ግን ይህን ክሊር እናደርጋለን። ሎ አማራ ህዝብ ድርጅት የህዝብ ግንኙነት ኃላፊ ዶክተር አፈወርቅ ተሾመ ለሰጡን ማብራሪያ በተመልካቾቻችን ስም እጅግ በጣም እናመሰግናለን። እኔም በጣም አመሰግናለኝ። ዘርስል ተመልካቾቻችን ከዶክተር አፈወርቅ ተሾመ የዳግማዊ የመላው አማራ ህዝብ ድርጅት